مستواكي إثيوبيكا لينك تامل سلا لادماج وشاچن إثيوبيكا لينك كاتلوال በጉጉት የሚጠበቁት ኮንሰርቶች አጣብቂኝ ውስጥ ወደቁ በጉጉት የሚጠበቁት ኮንሰርቶች አጣብቂኝ ውስጥ ወደቁት እንዴት ነው ይሄን ደሞ በቀጣይነት ተነግረናል ልቀጥል ይችላል ዘንድሮ በዋሽንግተን ዲሲ የሚደረግ የኢትዮጵያን ፌስቲቫል አለ ሰሜን አሜሪካ የኢትዮጵያን ፌስቲቫል ከዚህ ፌስቲቫል ላይ ካሉ ዝግጅቶች መካከል የእግር ኳስ ውድድርም አለበት ከእግር ኳሱ ቀጥሎ ደግሞ ለዚህ ፌስቲቫል ብሎግ የሚመጡ ኢትዮጵያውያን ትውልደ ኢትዮጵያውያን የሚቀርብ የሙዚቃ ዝግጅት አለ ለዚህ ዝግጅት ሲባል ደግሞ በዛው በሰሜናን አሜሪካን ያሉ አርቲስቶች ስራቸውን ያቀርባሉ ከነሱ ጎን ለጎን ደግሞ እዚህ ሀገር ውስጥም ያሉ አርቲስቶች ለዚህ ሙዚቃ ዝግጅት ሲባል ወደ ስፍራው ያቀናሉ የዘንድሮ ግን የሙዚቃ ኮንሰርቱ መደረጉ አጠራጣሪ ደረጃ ላይ እየደረሰ ነው ምክንያቱም ደግሞ የቪዛ ጉዳይ እንደሆነ ታውቋል ለዘንድሮ ዝግጅት እዚህ አዲስ አበባ ላይ ያሉ አርቲስቶች ወደ አሜሪካ ለማቅናት ለኤምባሲ የሚያስፈልጉ መስፈርቶችን አሟልተው ለመግባት እየተንቀሳቀሱ ቢሆንም ግን እስካሁን ወደ አሜሪካን ሀገር ለመግባት የሚያስችላቸውን ቪዛ እንዳላገኙ ታውቋል በተለይ በዋነኛነት እየተጠበቀ ያለው የቴዲ አፍሮና የጎሳይ ተስፋዬ ሰኔ 25 ቀን ኤችኦ በተባለ ስቴጅ ውስጥ አዳራሽ ውስጥ ከ2000 በላይ ሚዝ አዳራሽ ነው እጅግ በጣም የሚያምር ነው ቨርጂኒያ ነው ያለው ይሄ ስቴጅ ይሄ አዳራሽ እዛ ላይ ያቀርቡታል ተብሎ ፕሮግራም የተያዘለት የሙዚቃ ድግስ ሁለቱ አርቲስቶች ቪዛ ባለማግኘታቸው ምክንያት አጠራጣሪና አጣብቂኝ ውስጥ ወድቋል በሳምንቱ መጨረሻ ላይ ድምጻዊ ቴዲ አፍሮ የሥራ ፈቃዱን ይዞ ወደ አሜሪካ ኤምባሲ አቅንቶ ነበር አሜሪካ ኤምባሲ ከደረሰ በኋላ ግን በተለየ ሁኔታ እንዲስተናገድ ጥያቄ ቢያቀርብም የኤምባሲው ሰዎች በተለየ ሁኔታ ለሥራው ለመድረስ ሲል ነው ይሄንን ያደረገው በተለየ ሁኔታ ምናስተናግድበት አሰራር የለም ደብዳቤ መጻፍ ትችላለ ነገር ግን የቀጠሮ ፎርም ሞልተ መስተናገድ ትችላለ ተብሎ ምላሽ ተሰጥቷል ለሌሎች ጉዳዮች ግን በወረቀቱ ምክንያት ሰኞ ተመልሶ መጠየቅ እንደሚችል ተነግሮት ሰኞ ይመለሳል ተብሎ ተመልሶ ኤምባሲ ገብቶ ይሄንን ጉዳይ ቪዛ ማግኘቱን ጉዳይ ያረጋግጣል ወይ ይወስናል ማለት ነው ጎሳ የተስፋዬም የቪዛው ጉዳይ ስላላገኘ ሰኞ ለት ወደ ኤምባሲ ገብቶ ቪዛ የሚያገኝበትን ጥያቄ ያቀርባል ተብሎ እየተጠበቀ ነው ነገር ግን አሜሪካ ኤምባሲ ቀጠሮ ሳይዙ አለ ቀጠሮ ሳይኖራቸው ወደዚያ የሚገቡ ሰዎችን የማስተናገድ አሰራር የለኝም በተለየ ሁኔታ አላስተናግድም እንዳላቸው ታውቋል በዚሁ በኤችኦ ስቴጅ ሰኔ 26 ቀን አስተራወቀ ቡዛየው ደምሴና ጎሳይ ቀለሙ ወይም ጃኪ ጎሳይ ኮንሰርት ያቀርባሉ በማግስቱ ማለት ነው ለዚህ ኮንሰርት ደግሞ ቡዛየው ካናዳ ነው ያለው ከካናዳ ወደ አሜሪካ መግባት ስለሚችል እዛው ይሆናል አስተራወቀ በአሜሪካ ነው የምትገኘው እሷም እዛው ነው ያለችው ነገር ግን ከዚህ ወደዛ ለሚሄድ ጃኪም የቪዛ ጉዳይ አላገኘም እስካሁንም እልባት አልተሰጠውም አላገኘም በዚህ ሁኔታ አጣብቂኝ ውስጥ ወድቋል የቴዲና የጎሳይን ኮንሰርት ከሚያዘጋጁት ፕሮሞተሮች መካከል አትላንታ የሚገኘው ፕሮሞተር አንዱ ምናልባት ቴዲ አፍሮ ቪዛውን አግኝቶ ወደ አሜሪካ የሚመጣ ከሆነ በብቻውን ቴዲን ብቻ ኮንሰርቱን ለማድረግ ስለማያዋጣ አያደርገውም ሲሉ ምንጮች ገልጸዋል ግን ቴዲም ራሱ የማግኘት እድሉ በጣም የጠበበ ነው ሰኞና ማክሰኞ ሰኞ ይሄ ጉዳይ ከተፈታ ለሐሙስ ለመድረስ አስቸጋሪ ነው ሰኞ የሚፈታበት መንገድ የጠበበ ነው ሲሉ ገልጿል ስለዚህ የነዚህ አርቲስቶች የቪዛ ጉዳይ አጣብቂኝ ውስጥ ወድቋል በሌላ በኩል የቴዲ አፍሮን የፌስቡክ ገጽ ጉዳይን ባለፈው አንስተን ነበር የቀድሞ ስራ አስኪያጁ ዘካሪያስ ጌታቸው ይሄንን የፌስቡክ ገጽ በሱ ቁጥጥር ስር ነበር እሱ ነበር የሚያንቀሳቅሰው የስራ አስኪያጅነት ስምምነቱ ከተለያየ በኋላ ስራውን ካቋረጠ በኋላ ይሄንን የፌስቡክ ገጽና የቴዲን ዌብሳይት ጉዳይ እሱ ያንቀሳቀሰው ነበር አልሰጣቸውም ነበር በኋላ ግን ባለፈው ሳምንት በዚሁ በፌስቡክ ገጹ ላይ ይሄንን የፌስቡክ ገጽ
ከፍተኛ ደረጃ ከ415000 በላይ ላይክ እንዲያገኝ ተከታይ እንዲያገኝ ላደረጉት የአዲስ አበባ ዩኒቨርሲቲ የግ ተማሪዎች ሰጥቶ እንደነበረና እነሱ እንዲያቀሳቀሱት ገልጾ ነበር። በዚህ ሳምንት ደግሞ ዘካሪያስ ይህንን የፌስቡክ ገጹ ለራሱ ለቴዲ አፍሮ መመለሱን ዘው የፌስቡክ ገጹ ላይ ተናግሯል ማለት ነው።